እቺ ልጅ ግን አጻዳም? አረው በጣም ነው የምትጻደው ነው ትመቸኛለች። ሰላም ደናሽ ሚኪ ነኝ አራዳ ቭሎግስ ተጀምሯል። ሰላም እንዴት ናችሁ? ሰላም ናችሁ ወይ? ሰሞንኛው ቲክቶክ 10 ላይ ደርሰናል ማለት ነው። በጣም የሚገርም ነው። በጣም እየወደዳችሁት እንደሆነ ፈታ ያላችሁ እንደሆነ በኮሜንት በላይካችሁ እየነገራችሁኝ ነው። አመሰግናለሁ በጣም። ይሄንንም ቪዲዮ እስቲ ላይክ አርጉት ያላችሁ ማንኛው ማስተር ኮሜንት ላይ አስቀምጡልኝ ማለት ነው። ዛሬ ቲክቶክ ሰሞንኛው ቲክቶክ 10 ላይ ደርሰናልና ዛሬ ደግሞ በጣም የሚገራርሙ ምርጥ የተባሉ አይፋክ ቪዲዮዎች ላይ ነው ሪአክት እናረጋው ማለት ነው። ፈታ ትላላችሁ ዘና ትላላችሁ ምንም ጥርጥር የለውም። እንግዲህ ዛሬ ኮሜንቶቻችሁን ይዤላችሁ አልመጣሁም። ትንሽ ቪዲዮ ረዘም ሊል ስለሚችል ብዬ ነው። በሚቀጥለው ግን አሪፍ ኮሜንቶቻችሁን መራርጬ ይዤላችሁ መጣለሁ ማለት ነው። ዛሬ በጣም እንደነገርኳችሁ የሚገርም ቪዲዮ ነው። ላይክ አርጉት መጀመሪያ። ያው ላይክ አንዳትረሳ። ሰብስክራይብ ማያረጋችሁ ሰብስክራይብ አርጉ። ቀጥታ ወደ ቪዲዮው እንገባለን ማለት ነው። ያ በመጀመሪያ ማራማዊት እንግዲህ በጣም ቲክቶክ ላይ ያስደመመችን ነው ማለት ነው። በጣም በሚገርም አሪፍ ቪዲዮችን ነው የምጭ ነው ማለት ነው። እስቲ የዛሬው ደግሞ በጣም ይለያል። እስቲ አንድ ላይ ነው ማለት ነው። ያ በጣም ነው የሚጸደው። እንዴት አያችሁት? ይሄ ነው በቃ ቲክቶክ ማለት። እኔ በጣም ማራማዊት እየተመቸችኝ ነው ማለት ነው። ቲክቶክ ላይ የምትሰራቸው ቪዲዮዎች በጣም አሪፍ ናቸው። እስቲ ያላችሁን አስተያየት እናንተም እስቲ ኮሜንት ላይ አስቀምጡልኝ ማለት ነው። በመቀጠል ደግሞ በባለፈው ቪዲዮ ሪአክት አድርገንበት ነበረ። በቃ እንደ ሴት ነው ምናምን ነገሩ የልጁ ማለት ነው። በጣም አስገራሚ ነው። እስቲ እንየውና ቪዲዮ እናንተም ኮሜንት ላይ ተናግሩኛላችሁ ምንድነው ሐሳባችሁ እስቲ። ገራሚ ምን እሺ ነው ይሄ? ወንድ ነው ሴት ነው የሚባለው? እኔ እኮ በጣም በባለፈው ቪዲዮ ላይ ኮሜንት ላይ ምናምን ነገሩኝ ብያችሁ በጣም ብዙ ሰዎች አስተያየት ሰጣችሁበት ነበር። አሁንም ደግሞ ታርማን ነውና በጣም ቲክቶክን እያነጋገረ ያለ ልጅ ነው። እንግዲህ ይሄ ነገር ምን በጣም አስተያየትም ለመስጠት በጣም ከባድ ነውና እስቲ ይሄንን ማስተዋቂያ ደግሞ ሁላችንም እንወደዋለን ብዬ ተስፋ አደርጋለሁ። በጣም እኔም በጣም የምወደው ነው። ቲክቶክ ላይም ብዙ ሰዎች በቃ እየተነጋገሩበት ያለ ማስተዋቂያ ነው ማለት ነው። እስቲ እንየው መጀመር። ኩራት ማረገኝ ትገና ማልቼ ብቻውትና ትራት ውበትና እንግጬ ብዙ ጀምር ያለው በቃ መቼ ሳልል መቼ ይሻት መጣለው እንጂ ምንም ባዝናልቼ ዞማ ዞማ ዞማይ የኔ አንበሳ የኔ ጎፈሬ ዞማ ዞማ ዞማይ የኔ አንበሳ የኔ ጎፈሬ ውበትሽ ለንካሪ ሽክ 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 ልበል በደም እጅን ፈልጋታለች አንድማ ትጠግብ እኔ ግን ካንቺ ሌላ አሄድልኝ ግሬ ፍጹም በጭራሽ እንዴት አሳምሩ ዋርከው ሰራሽ በሄድኩበት ቦታ ሞገስ ኩራቴ ለእኔ ተሰራሽ ለሁሉ አይነቴ አንበሳ አድርገኝ አንቺ ማለቴ አንበሳ ይላል ማለት ነው። በጣም እንግዲህ እኔም ከማየው ምናምን ብዙ ሰዎች ይህ ማስታወቂያ ይወዱታል። እኔ በጣም የምወደው ሙዚቃው ራሱ ለብቻው ሙዚቃ መሆን የሚችል እንትን ነው ማለት ነው። የማስታወቂያው ሙዚቃው እና ለብቻው ሲንግል ምናምን እንደሚሉት ኧረ ከአንዳንዶች ሲንግል ይሄ አይሻልም ብላችሁ ታስባላችሁ። እና በጣም ምርጥ ሙዚቃ ነው እና ፈታ እንዳላችሁበት እርግጠኛ ነኝ። እስቲ ወደ ቀጣይ ቪዲዮ ደግሞ እናልፋለን። ዘጠነኛው ሺን እንግዲህ የማይወድ ሰው አለ ብዬ አላስብም። እስቲ ወይ አንበሳ እስቲ ዙር በል እኔ እንደነሳብ ወደ ፍቅር ናን እንደ ካንገማት
የት ነው ግን ያለ ነው? የቱ ጋር ነው ላይቱ? እንትኑ ካሜራ ይሄ ነው? እስቲ አይ አረዚ ጋር ይሄ ነው አሪያን ያ ጩባው እንደ አታርፍም እንደ በሪ ላይፍ ማ ጩባው ነው ጩባው ነው የማይወደሰው እንግዲህ አለ ከተባለ በጣም ከባድ ነው ሁሉም ሰው ነው ጩባው የሚወደውና ይሄን ቪዲዮ አሪፍ ነው እንግዲህ ከቀረጻ ጀርባ ወይ ቢሃይንድ ዘ ሲን ማለት እንደሚባለው ማለት ነው ኢርካንኩያ ሲያርገቲ ያዳከቲ ኩኖኮቦ ነዱፒሳ ማልማሊሳ ኢርካንኩያ ሲያርገቲ ያዳከቲ ሲላኩ ባንካብዱ ሲጃላቹ ኪያምበክቱ ያደገሌ ጅሩትያ ከባሜሜ መነቆቱ አቲ ሲላኩ ባንካብዱ ሲጃላቹ ኪያምበክቱ ያደገሌ ጅሩትያ ከባሜሜ መነቆቱ ደፊኮ ታስኮቱ ደፊኮ አስኮቱ ደፊኮ አስኮቱ ይላል ማለት ነው። ረዲ ታብለም አሪፍ አርጋ ሰጥተዋለች። ሙዚቃውንስ እንዴት አገኛችሁ እስቲ ኮሜንት ላይ ንገሩኝ ማለት ነው። እኔ በጣም ሞደው ሙዚቃ ነው። ፍልፍሉ እንደሞ ፖሊሶች የድብደባ ሙከራ አርጎበታል ማለት ይችላል። እስቲ እንየው ያስቃል በጣም። ምን ለቀባለ አጥ አጥ ኮሊካ ለቆታ ሄድም እንግዲህ እስቲ አስቡት ፍርፍሩ ምን ብሎት ይሆነ ፖሊሱን እስቲ አስቡት ይሆነ ወይም ፎግሮት ወይም ቀልቀልዶበት ነው ልትሉት ይችላልላችሁ። እንግዲህ በእናት ስለሰው ምን አኔ ሀሜት ምን አንልፈልክ እሺ ቀጥይ ስም እንዳጠቅሽ አመሰግናለሁ። ያው እኔ የጽዳት ሐላፊ ነኝ። ስለዚህ መስራ ቤት ሳነሳ ምንድነው ሽንት ቤቱ በቃ እንዳል ሰራተኛው ይገባል መሰረተ ድንጋይ የሚያክል ነገር ነው የጣለ የሚወጣው። አይው ደሞ ይስቃሉኮ አፍሩ እዚሁ ያሉት ናቸውኮ። ምንድነው ችግሩ ደሞ ውሃም የለ። አሁን መካሻ ብንመለከት ማለት ነው ስም አትጥሪ ያልኩሽ አይደል እንዴ? ስም ለምን ትጠቅሻለሽ? ስም ጠቀስኩ አይደል? እሱ ማለት ነው እሱ ሽንት ቤት አጠቃቀሙ ስም አትጥሪ ስትባል ጭራሽ ጠቆመች። ይሄ ፈታ ያረጋል በጣም። አልከስም በረብ ነው ማለት ቀስ ብለህ ነው የምትሰማኝ? እሺ እንዴት ነው የምትሰማኝ? እሺ በዚህ ድጋሜ ሰላም ሁሉ ያ ደስ ይላል። ቤቢ ምን ሆነሽ ነው ኮረፍሽው? በጣም ይሞቃል ፀሐዩ። ሰማይ ላይ ወጣና በጨርቅ ሸፈነ ፀሐዩ። ይበልጣል ነው ደግሞ ከጀን ሸፈነ። ይሄ በታረገ የወሊሊስ ተላደ። እስኪ የመጨረሻውን ቪዲዮ ደግሞ እንየው። ይሄ ሌላ ነገር ነው ያስታወሰ። ያ ሰውየው እንግዲህ ባርናሚስ መሰሉኝ። አሪፍ ነው ደስ ይላል። ግን እኔ ሌላ ነገር ነው ያስታወሰኝ እንት ቤት ምናምን ይመስላልና ያው ግን አሪፍ ነው ቪዲዮው ደስ ይላል። እስቲ ያላችሁ ነው እስቲ ስጡበት ኮመንት። ያ የዛሬው ቪዲያችን ይህን ይመስል ነበር። በጣም ፈታ እንዳላችሁ ዘና እንዳላችሁ ምንም ጥርጥር የለውም ምንም ጥያቄ የለውም። እኔ ማግኘት የምፈልጉ በኢንስታግራም አለው። በተለይ በኢንስታግራም እየገባችሁ ፎሎ እያረጋችሁ ያላችሁን ማንኛውም አስተያየት ለሰጡኝ ይችላልላችሁ። ማነው ቪዲዮዎች ምናምን ፈሪ ቪዲዮዎችን ካላችሁ ዛሬ ልልኩልኝ ይችላልላችሁ። አይቼው እንግዲህ እዚህ ላይ አንተ ተሪአክት እናረጋግበት አለ ማለት ነው። ስለዚህ ኢንስታግራም ላይ እየዳችሁ ፎሎ አድርጉኝ ማለት ነው። በፌስቡክም አለው። እንዲሁም አራዳ ብሎክን ስካውን ሰብስክራይብ ሳታደርጉ ያያችሁ ያላችሁ ካላችሁ አሁኑኑ ሰብስክራይብ ላለው ማለት ነው። እንግዲህ በዚህ በጭንቅ ሰዓት ውስጥ እንግዲህ አሪፍ አሪፍ ቪዲዮዎችን ምናምን እየሰራን ፈታ ለማለት እየሞከር ነው ማለት ነው። ስለዚህ ሰብስክራይብ አድርጋችሁ ወደፊት ለመለቃችሁ ቪዲዮዎች ጠብቁኝ ማለት ነው። ሰብስክራይብ አድርጋችሁ ከጎን የደወል ምልክቷ ማለት እሷንም ተጫናት። በሚቀጥለው ቪዲዮ እንገናኛለን። እስከዛው ግን ያገር ልጆች ደህና ሁኑልኝ።